ፐርፌክት ናው በደንብ አሁን በደንብ አንደርስታንድ ታደርጉልኝ የሚፈልገው ምንድነው አሁን የሰራ ነው ሎካሊ ነው ሎካሊ ማለት ሰውየው ክምሩን የሚከመረው እርሻው ላይ ነው ማለት ነው አይደል the next step ምንድነው የምናደርገው ይሄን የተከመረ ክምር we have to move to the remote ላይ ሙቭ ለማድረግ ቅድም ታስታውሱ ከሆነ ሪፖዚቶሪ ክሬት እናደርግ እነዚህን ስቴፖች ተከተሉ ይላል አያችሁ ምን ይላል git init ባሉ ይላል ኦሬዲ ኢኒሻላይዝ አድርገናል እኮ አይደል ስለዚህ we don't need it አይደል ስለዚህ we can remove this guy okay ፋይሎችን ጨምሩ ይለናል we already added ኮሚት አድርጉ ይለናል we already added okay ብራንች ፍጠሩ ይለናል አልፈጠርንም ከዛ ሪሞቱ ጋር አገናኙት ይለናል የሪሞቱን ፓዝ ነግሮናል ይታያችኋል የሪሞቱ ፓዝ ከዛ የሰራችሁትን ፋይል ፑሽ አድርጉት ወደ ምኑ ሜን ወደሚባል ብራንች ይለናል what does mean by branch በደንብ ነው እንግዲህ ተመልከቱ ለምሳሌ እኔ ከአሁን በኋላ የምሰራው ኮድ እኔና ሬዲዮዋን የምንሰራው ኮድ እዚህ ቦክስ ውስጥ ይቀመጥ ብሎ መንገር ብራንቺንግ ይባላል ከዛ ሬዲዮዋን ደግሞ ብቻው አንድ ሌላ አሳይመንት ቢሰጠው ከዛ ብራንች ላይ ሌላ ብራንች ፈጥሮ የራሱን ስራ ይሰራና ከዛ በኋላ ልክ ሲጨርስ እኔ ብራንች አብረን የምንሰራበት ብራንች ላይ መርጅ ያደርገዋል ማለት ነው ስለዚህ ብራንቺንግ የሚለው በአጭሩ ተረድታችኋል ብዬ አስባለሁ በኋላ ላይ ግን በደንብ ኤክስፕሌን አደርግላችኋለሁ ኔክስት ዊክ ኦኬ ዛሬ ምን ጨርሳ መሰለኝ ና እስኪ ነው አሁን ወደዚህ ልምጣ የመጀመሪያው ስቴፕ ምንድነው የሚለው git branch ብለ m ብለ main የሚባል ፍጣር ነው የሚለኝ ስለዚህ መጀመሪያ ይሄን ክሊር ላድርገው here go እንዴት ይታያችሁ ሳይድ ባይ ሳይድ ላድርግላችሁ ቻት እዚህ ጋር ከዛስ ምን በል ነው የሚለኝ git ይላል branch ይላል ኦኬ ማን የሚባል ብራንች ፍጣር ነው የሚለኝ dash m ብለ ኦኬ ከዛስ main በልልኝ ይለኛል ስለዚህ ምን የሚባል ብራንች ፈጠርኩ ማለት ነው main የሚባል ኢንተር አልኩት main የሚባለው ብራንች መፈጠሩን ለማወቅ git branch ብትሉት ያሉትን ብራንቾች ይነግራችኋል git ትሉታላችሁ ብራንች ብትሉት ይሄው ስንት ብራንች አላችሁ ይላችኋል አንድ ብራንች አላችሁ ይላችኋል ማለት ነው ሬዲዮዋን ከዚህ ብራንች ላይ ሌላ ብራንች መፍጠር ቢፈልግ git branch ብሎ dash m ብሎ ሬዲዮዋን ይለዋል ወይም ደግሞ new feature ይለዋል ማለት ነው ኦኬ አሁን አዲስ ብራንች አለኝ ይሄን ጨረስኩ ከዛስ ምን ይለኛል git ብለ remote ብለ add ብለ origin ከዛ በኋላ ይሄንን ነገር ጨምር ይለኛል ይሄ ነገር ማለት የምታስታውሱ ከሆነ ቅድም የፈጠርኩት ሪፖዚቶሪ ማለት ነው ይሄ ማለት ነው ይታያችኋል እቺ ሪፖዚቶሪ ማለት ነው ስለዚህ እቺን ነገር ኮፒ አድርግ ምን ብለህ ነው የሚለኝ git remote add origin ምናምን ብለህ ነው የሚለኝ እቺን ኮፒ ላድርጋት እንዳለች ተመልከቱ አሁን እንግዲህ ወደ ሪሞት ልወስደው ነው ማለት ነው ኦኬ ይሄው እንደዛ አደረኩት ሶሪ ኮፒ ላድርገው መጀመሪያ ኮፒ ያደረኩኝ እዚህ ጋር ልምጣና ራይት ክሊክ ታደርጉና ፔስት ማድረግ ትችላላችሁ ይታያችኋል ከዛ ልክ ኢሚዲየትሊ ኢንተር ስትሉት ምን ያደርግላችኋል ሪሞቱ ጋር አገናኘላችሁ ግን ኮዱ ፑሽ አልተደረገም ተደርጓል ነው አልተደረገም so I have to push it to the remote ተመልከቱ አሁን ምን ማለት ነው ይሄ ገበሬ ይሄ ሰውዬ ለሰራተኞቹ ምን ብሎ መንገድ ይችላል ይደዋት ይሄንን እህል ወስዳችሁ እዚህ አውድማ ላይ ያስቀምጡት ማለት ይችላል ሌሎች አውድማዎች እኮ ሊኖሩ ይችላል ሌሎች ቦታዎች ሊኖሩ ይችላል አይደል ስለዚህ ሌሎች ቦታዎች ሳይሆን ይሄንን ነገር ወስዳችሁ እዚህ ጨምሩት ብሎ መንገድ ይሄ ማለት ምን ማለት ነው ሪሞቱን ሴት ማድረግ ማለት ነው አያችሁ ሴት አደረኩኝ ማለት ነው ሪሞት አድ ኦሪጂን የሚለው ጉድ ይሄን አደረኩኝ ከዛ በኋላስ ምን አደርጋለሁ እዛ ኦሪጂን ላይ ፑሽ አድርግልኝ ነው የሚለው ከዛ በፊት ግን እስኪ ኮድ መኖርና ለመኖሩ ላይ እዚህ ልምጣና ይቻት ኮድ የምትላለችኝ እዚህ ጋር ታያችኋል ኮድ የምትል ይሄን ብነካት ወይም ሪፍሬሽ ባረገው ምንም ነገር አይኖርም ኮድ የሚባል የለህም ይለኛል ይሄው ክሊክ ባረገው ኮድ እስከሌለ ድረስ ይሄን ነው የሚያሳየው ኮድ ቢኖር ኖሮ የተሰሩትን ኮዶች ያሳየኝ ነበር ስንት ፋይሎች ናቸው እዚህ ጋር የሰራኋቸው 3 አይደል 1 2 3 ፋይሎች አሉ ሶስቱም ፋይሎች መታየት ነበረባቸው ፑሽ ካደረኩት በኋላ ግን አያዋለሁ ስለዚህ ምን አድርግ ነው የሚለኝ በኖትፓድ መሰረት ይሄው እዚህ ጋር ልምጣ git ይላል ከዛስ ፑሽ ይላል በደንብ ይው dash u ከዛስ origin main የሚባል ጋር ፑሽ አድርግ ብሎ ነው የሚነግረኝ ማለት ነው ተመልከቱ ኦኬ ይሄ ማለት ምን ማለት ነው origin ማለት remote repository ማለት ነው do you remember add origin ብለን እንደሰራ remote add origin ስለዚህ እዛ ወስደ ፑሽ አድርግ ይያልኩት ነው ይሄንን ኢንተር ብለው ምን ያደርግልኛል ማለት ነው origin የሚለው doesn't appear to be okay I think እንትን ተሳስቼ ነው የሚሆነው let me just copy ላድርገው ጽጽፍ ተሳስቼ ነው የሚሆነው ፔስት ልበለው here we go እንደዛ አደረኩት ምን ያደርግልኝ ነው ማለት ነው git አልኩት push origin main አልኩት አውቶማቲካሊ ምን አደረገልኝ ማለት ነው it is adding origin main ማለት ነው ወደ main origin push አደረገልኝ ማለት ነው now let me come here በደንብ ይው ይሄን ሪፍሬሽ ላድርገው እዚህ ኮድ ላይ በመጣ ስንት ኮዶች አሉ ማለት ነው ስንት የተጻፈ ኮድ ስንት አለ ማለት ነው ሶስቱ ፋይሎች አውቶማቲካሊ መጥተዋል ማለት ነው ኦኬ not only this በደንብ ይው የተሰሩት ኮሚቶች do you remember ስንት ጊዜ ኮሚት እንዳደረኩ የተሰሩት ሁለት ኮሚቶች ይነግረኛል ለመጀመሪያ ኢኒሻል ኮሚት የሚባል አለ ይታያችኋል 10 minutes before
this is my initial commit የሚለው እቺን ክሊክ ብታደርጓት የተሰሩትን ፋይሎች ይነግራቸዋል። about html እና home የሚባል ነበር ይለኛል። እነዚህም በአንድ ላይ this is my initial commit ብለህ ፈጥረሃል ይለኛል። good let me just go back again change ሴቱንም ይነግራቸዋል። ይታያቸዋል እዚህ ጋር change ሴቱ ኮሚት ያደረኩበት change ሴት good ወደ ሁለተኛው ላይ ልምጣ። ሁለተኛ ላይ ደግሞ about የሚባለው ነው የጨመርኩት። about የሚባለው የተጨምሮለታል ማለት ነው። now let me show you one amazing የሆነ ትሪክ። እዚህ ልምጣና ኮንታክታስ የሚባለው ላይ እስኪ አንድ ፓራግራፍ ልጨምር። ፒ ልበልና ኦኬ እዚህ ላይ ለምሳሌ this is test paragraph ልበለው ኦኬ ከዛ ዮሴፍ ካሳይ አልኩት ኦኬ ኢሜል አልኩና test@yayobi.com አልኩት። እንደዛ አድርጌ ጻፍኩኝ ማለት ነው። ያው ፓራግራፍ ነው ሲምፕል ፓራግራፍ ነው የጻፍኩት ኦኬ ሲምፕል ፓራግራፍ ነው የጻፍኩት። this is test paragraph ነው የሚለው ዮሴፍ ካሳይ ቴስት ምናምን የሚል ነው። አሁን ሎካሊ ነው እየሰራ ያለው በደንብ እያያችሁ ነው። ይሄንን ሎካሊ የሰራሁትን ነገር ምን ማድረግ እችላለሁ? በደንብ አሁን ያለሁት ማን ላይ ነው? ኦሪጂን ላይ ነው። ያ ማለት ሪሞቱ ላይ ነው ያለሁት። እንዴት ታውቁታላችሁ? መጀመሪያ ክሊር ላድርግላችሁ። እዚህ መጥቼ git ብዬ ሎግ ብዬ ኦኬ ኦል በግራፍ አሳየኝ ብለው ምን እንደሚያደርግ ተመልከቱ። በግራፍ አሳየኝ አልኩት ኢንተር ስለው git log -- all -- graph ነው ሶሪ እንደዛ አደረኩት። በደንብ እያያችሁ አሁን ያለው የትኛው ላይ ነው ይለኛል። ታያችኋል? ኦሪጂን ሜል ላይ ነው ያለው ይለኛል። አያችሁ? ኦሪጂን ሜል ማለት ምን ማለት ነው? ሪሞቱ ላይ ነው ያለው ይለኛል ማለት ነው። ስለዚህ ካሁን በኋላ የምሰራው ኮሚት አድ ማደርገው በሙሉ ከምኑ ጋር የተገናኘ ነው ማለት ነው? ከሪሞቱ ጋር ኦኬ። ስለዚህ አይ እኔ ሪሞቱ አፌክት እንዳይሆን ፈልጋለሁ ካልኩኝ የራሴን ብራንች መፍጠር እችላለሁ። ኔክስት ታይም when I talk about branch ኤክስፕሌን አደርግላችኋለሁ። አሁን ግን እስኪ አሁን ሞዲፋይ ያደረኩትን ለየው መጀመሪያ ጊት ልበለውና እስኪ ስታተሱን ለየው። ስታተስ አልኩት ይሄው ምን ይለኛል? ኮንታክታስ የሚባለው ፋይል ቼንጅ አለው ይለኛል። ኦፍ ኮርስ ቼንጅ አድርጌ የለም እንዴ አሁን therefore ይሄን ምን እለዋለሁ? ጊት ልበለውና አድ አድርገው ብዬ ኦል እለዋለሁ። አንድ ብቻ ፋይል ስለሆነ ያንን ብቻ ፋይል ነው የሚያደርገው። ከዛስ ጊት ልበለውና አድ ኮሚት ልበለውና ጊት ኮሚት። አሁን ስቴፖቹ ቀላል ናቸው። ጊት አድ ትላላችሁ ከዛ ኮሚት ታደርጋላችሁ ማለት ነው። ከዛ አድ ኮንታክት ኢንፎርሜሽን እንደዛ አደረኩት። ይሄጋ ምን አደረገልኝ? አሁን ኮሚት አድርጓል። እስኪ ስታተሱን ላይ ጊት ስታተስ አልኩት። ከዛስ ስታተሱን ሳየው ጊት on the branch main the branch is head of origin main ይላል። ስለዚህ አንድ ፑሽ አድርጋል ነው የሚለው good። ስለዚህ ምንም አይነት ኮሚት የምታደርገው ነገር የለም እያለኝ ነው የሚነግረኝ ማለት ነው። ክሊር ልበለውና ይሄንን የሰራሁትን ኮድ ወደ ሪሞት ለመላክ ከፈለኩኝ do you remember the code that we use git push u underscore u dash u ብለን origin main ብለን ነው የምንጽፈው ማለት ነው። let me just do that ፔስት አደረኩት ኢንተር ልበለው look now ምን እንደሚያደርግ አሁን ይሄን ምን ያደርግልኛል ማለት ነው። እዛ ሜን ብራንች ላይ ወይም ደግሞ እንበልና ሪሞት ኤሪያው ላይ አምጥቶ ያስገባልኛል ማለት ነው። ተመልከቱ ይሄው እንደዛ አደረኩት። ቅድም ሁለት ኮሚት ነበር የሚለኝ አሁን ስንት ኮሚት አለ? 3 አለኝ ማለት ነው። when I click this you see ምን ይለኛል? minutes before አንድ ኮሚት አድርጋል ይለኛል። ክሊክ ባደረገው የቀየርኩት በሙሉ ይታየኛል። ይታያቸዋል። ግሪን ማለት አድ የተደረገ ማለት ነው። ይሄንን ግን ባጠፋው ይነዋት ይሄ መሆን የለበትም። ዮሴፍ ካሳይ የሚለው test@yayobi.com ሳይሆን yadunya@gmail.com ብለህ መስራት አለብህ ብባል አለቃዬ እንደዛ ካለኝ ምን አደርጋለሁ ማለት ነው። እዚህ ልምጣና ያዱኛ ነው yadunya@gmail.com እለዋለሁ። በደንብ ይሁ እንደዚህ ካደረኩ በኋላ ይሄን አሁን ሞዲፋይ ያደረኩ ነው ማለት ነው። ስለዚህ ልክ የቅድሞቹን ስቴፖች ይከተላል። ምን እለዋለሁ? አድ እለዋለሁ። መጀመሪያ አፓሮን ስትነኩ የጻፋችሁት ይመጣላችኋል። አድ አልኩት። ከዛስ ኮሚት ልበለው ጊት ኮሚት አልኩት ዳሽ ኤም አልኩትና ቼንጅ ኢሜል አድሬስ አልኩት። ቅድም አድራሻ ነበር ግሪን ነበር የሚያሳየኝ። አሁን ምን እንደሚያሳይ ታዩታላችሁ። ከዛስ ይሄን የጻፍኩትን ጊት ፑሽ አንደር ዳሽ ዩ ኦሪጂን ሜን እለዋለሁ ማለት ነው። አሮ ኪውን አፕ ወይም ዳውን አሮ ስትነኩ ከዚህ በፊት የጻፋችሁትን ያመጣላችኋል። ደግማችሁ መጻፍ አይጠበቅባችሁም ማለት ነው። ጉድ እንደዛ አደረኩት። አሁን ምን እያደረገልኝ ነው ማለት ነው? ኢት ኢዝ ፑሽንግ አራተኛ ቼንጅ ሴት ይኖረኛል ማለት ነው። ተመልከቱ ምን እንደሚያደርግ ኮዱ ላይ ልምጣ። እዚህ ጋር ስንመጣ 4 ኮሚት አለ ይለኛል። ይሄው የመጨረሻው 26 ሰከንድ ላይ ቼንጅ አድርጋል ይለኛል። ይሄን ክሊክ ባደርገው ይታያችኋል። አሁን ቀይ ነው ያመጣው። ቀይ ማለት ያለውን ነገር ሞዲፋይ ማድረግ ማለት ነው፣ ወይንም ደግሞ ዲሊት ማድረግ ማለት ነው። ጋይስ አንደርስታንድ? ስለዚህ በቀይ ያመጣልኝ ማለት ነው። አሁን እስካሁን ምን ተባለ ብትሉ አንደኛ ጊታብን እንዴት ኮኔክት እንደምታደርጉ ሪሞት አሳይቻችኋለሁ።
ጊት ባሽን እንዴት እንደምትጭኑ አሳይቻችኋለሁ። ከዛ አንድ ፋይል ክሬት አድርጋችሁ ኢኒሻላይዝ ማድረግ መጀመሪያ ሪፖዚቶሪያችሁን ሪሞት ሪፖዚቶሪ ጋር እንዴት እንደምታገናኙ አድ እንደምታደርጉ ኮሚት እንዴት እንደምታደርጉና ፑሽ እንዴት እንደምታደርጉ አሳይቻችኋለሁ ማለት ነው። therefore ሰመራይዝ እናደርገው ጊት ላይ ያሉት አሁን ዛሬ የተማራችኋቸው ምንድናቸው ብትሉ በጣም ሲምፕል ነው። አንደኛ ጊት ኢኒት የሚባል አይተናል፣ ኢኒሻላይዝ ያደርግልናል። ከዛ ጊት አድ የሚባል ተምረናል። አድ ዳት ካለው ሁሉንም ማለት ነው ስፔስ አድርገን። ከዛ ጊት ኮሚት የሚባል ተምረናል። ኮሚት የሚባለው ኮሚት ስታደርጉ ሜሴጁ ምን ይሁን ብሎ የሚነግራችሁ ማለት ነው። ሬዲ ነው ማለት ነው ፑሽ ለመደረግ። አያችሁ ይሄ ማለት ነዶ ማሰር ብላችሁ ሰዱት ብዬ ቅድም ነግራችኋለሁ። ከዛስ ምን እናደርጋለን? ጊት ብለን ልክ እንደጨረሱ ኮሚት ያደረግነው ፑሽ ማድረግ ከፈለም ፑሽ እንለዋለን። ፑሽ ስናደርገው ወደ ሪሞት ሪፖዚቶሪ ፑሽ ያደርግልናል ማለት ነው። ዝም ብለን ፑሽ ካላደረግነውና ዝም ብለን ከተውነው ግን ሎካሊ ብቻ ነው ይሄ ሴቭ የሚደረገው ማለት ነው። ኦኬ ሎካሊ ጨርሳችኋል፣ ሬዲ ነው ፑሽ ለመደረግ ማለት ነው። ኦኬ ሎካሊ ያለቀ ነገር እዚህ ጋር ያቆማል። ወደ ሪሞት ለመላክ ደግሞ ጊት ፑሽ ትሉታላችሁ ማለት ነው። ከዛ ዩቲሉና ኦሪጂን ብላችሁ ብራንች ኔማችሁን ትናገራላችሁ ማለት ነው። ይሄን ይመስላል። አሁን ከዚህ በኋላ ምንድነው የምንማረው ብትሉ ኦኬ ዩ ኖ ዋት ይሄ በጣም ደስ ይላል፣ ግን እንደው እስኪ ሪል ላይፍ የሆነ አንድ ዌብሳይት ሰርተህ ኢንድ ቱ ኢንድ አሳየን ልትሉ ትችላላችሁ። ስለዚህ ምን ያስፈልጋል ማለት ነው? ዌብሳይቱን እሰራለሁ፣ ፑሽ አደርገዋለሁ። ኢሚዲየትሊ ፑሽ እንደተደረገ ዴቭኦፕስ የሚባለው የአዥር ዴቭኦፕስ ፒክ ያደርግና ኮዱ መስራቱን ኮምፓይል ያደርግላችኋል። ስለዚህ ዴቭኦፕስ ኢንጂነር የሚባለው የሚሰራው ምን እንደሆነ ታያላችሁ ማለት ነው። ወደፊት ዴቭኦፕስ ኢንጂነር መሆን ብትፈልጉ ምንድነው የምትሰሩት የሚለውንም በዛው ታያላችሁ ማለት ነው። ቢውልድ ካደረገ በኋላ ሪሊዝ ያደርግላችኋል። ዌብሳይታችሁ ኢሚዲየትሊ ላይቭ ይሆናል። ስለዚህ ይሄ ምን ይባላል? CI/CD ይባላል። ቢልድ ማድረጉ CI ይባላል፣ ኮንቲኒየስ ኢንተግሬሽን ማለት ነው። ዲፕሎይ ማድረጉ ደግሞ CD ይባላል፣ ኮንቲኒየስ ዲፕሎይመንት ማለት ነው። ኦኬ ስለዚህ ኔክስት ዊክ ያንን እንጨርስና የዚህን የሰንዴይ ጊፍትን የመጀመሪያውን ወር ትምህርታችንን በዛ እናጠናቅቃለን ማለት ነው። therefore ዛሬ ያየነው ምንድነው ማለት ነው? ጊት ላይ ነምበር 1 ኢኒሻላይዝ ማድረግ ጊት ኢኒትን አይተናል። አድ ማድረግ ጊት አድ አድርገ አይተናል። ኮሚት ማድረግ ማንኛውም ቦታ ብትመጡ በነገራችን ላይ ትንሽ የሚጨመሩ አሉ። በኋላ ላይ ስለ ብራንቺንግ ስነግራችሁ የምታውቁት ስቴጂንግ የሚባል አለ፣ ስታሽ የሚባሉ አሉ፣ ግን በጣም ትንሽ ናቸው። ብዙ ጊዜ ግን ማንኛውም ካምፓኒ ገብታችሁ የምትሰሩት ግን እነዚህን ነው። ኢኒሻላይዝ ታደርጋላችሁ፣ አድ ታደርጋላችሁ፣ ኮሚት ታደርጋላችሁ፣ ፑሽ ታደርጋላችሁ። ይሄ ማለት ሪፖዚቶሪው ላይ ፑሽ አደረጋችሁት ማለት ነው። ከዛ በኋላ ይሄንን ኮድ ወስዶ ኦኬ እስኪ ዲፕሎይ አድርግና ዌብሳይቱን አሳየኝ ብትሉ ደግሞ ዴቭኦፕስ እንዴት ሴትአፕ እንደምናደርግ አዥር ዴቭኦፕስ የሚለው ኔክስት ዊክ እናያለን ማለት ነው። Thank you very much for listening.